አዳሙ ባላለው የመጣውት ከዚህ ከዋሳል እስቲ ጉባኤው አንዴ በሁለት እግራችሁ ቆማችሁ ለጌታ ክብር አምጡ ደስ ያለው ለጌታ ክብር እንደገና ጭብጨባ አልልታ ተባረኩ ከሞት ከሞት ለተነሳ ሰው ነው የተነሳችሁት ስለዚህ እኔ ከሞት ነው የተነሳሁት እኔ የሆነልኝ እግዚአብሔር ክብሩን ሁሉ ጠቅልሎ ይውሰድ እኔ በቃ ከሙታን ውስጥ ከሞት ውስጥ ነው የወጣሁት እግዚአብሔር ደግሞ በዚህ ማል ሆኖ አዋራውን ልኮልኝ ሆስፒታል ውስጥ ሶስት ጊዜ ነው ኦፕራሲዮን ሆንኩት አራተኛው በዚህ ተቀደ እንደዚህ ተቀዶ ይሄ ሆድ ክፍቶ ነው ሰርጀሪ ተሰራለ ሲባል አዋራው የዛን ቀን ማታ መጣልኝ ተነፋፍቻለሁ አይኔ ቢጫ ሆኗል ይሄ ሰውነቴ በሙሉ አባብጧል ከዛ አዋራው መጣ ጸለየልኝ እስቲ አንድ ትልቅ ነብይ የት ነው እስቲ እስከዛሬ አይታችሁ ታውቃላችሁ ሆስፒታል ድረስ መጥቶ የሚጸልይ አረ በእናታችሁ አመስግኑልኝ ደስ ያለው ለጌታ እንደገና ያጨበጭባል አዋራው መጥቶ እጁን ጭኖ ሁለት ቃል ብቻ ነው የተናገረው ሁለት ቃል አዋጅ በአዋጅ ተገልብጧል ነገ ሐኪሞች ተአምር ይሆንባቸዋል ይሄ ሁሉ ከላይ ላይ ወርዳል ኦፕራሲዮን አትሰራም ማለት አረ ደስ ያለው ለጌታ ክብር ጭብጨባ እንደገና የገረማችሁ የሚገርመኝ ነገር ሶስት ጊዜ እኔ በዛን ሰዓት ምንም ጭን ድምጽ ብቻ ነው የሰማሁት ምንም ራሴንም አላቅም በጣም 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 ኮማ ውስጥ ነኝ ያለሁት በግሉኮስ ነው ያለሁት በጣም ደክሞኛል ግን አዋራው እዛ ድረስ መጥቶ ስለጸለየልኝ እኔ አሁንም በቃ ለሱ ትልቅ ቦታ አለኝ እሱ ባይመጣልኝ ኖሮ በዛን ቀን እኔ በጣም ይሄ ሆዴ ተነፍቷል በቃ እንትን አለርጂ ሆኖብኝ ኢንፌክሽን ተፈጥሮ በቃ ይሄ ስጋዬ ሁሉ አባብጦ እዚህ ድረስ ደርሷል ሐኪሞች ራሱ ይሞታል ተብሎ ደምድመውን አሉት ማለት በእንደዚህ አይነት በሽታ የተያዘ ማንም ድኖ ማቅም እባጭ ነው ቂጤ ላይ ነው ፊንጢጣዬ ላይ ነው ሁለት ቦታ ነው ሰርጀሪ በዚህ የተደረግኩት በዚህ እምቢ ሲባል እዚህ ስለተነፋ በዚህ በኩል ሶስተኛ አድርገውኛል ይሄኛው አሁን እንግዲህ ያለምንም እኔ የእስራኤልን አምላክ አምኜ ያለምንም ስፌት ይኸው እዩ ተመልከቱ ያለምንም ስፌት ወጣሁ ከሆስፒታል አራተኛ አልደረግም በሚለው ይሳም ማለት ነው ከዛም በኋላ ይኸው እግዚአብሔር ከዚህ ኦፕራሲዮን ለአንድ ወር ትተኛል የተባልኩትን እሱ መቶ ጸልዮልኝ ከአንዳንድ ወጥ ነፃ ወጥቻለሁ አሁን እንደዚህ ጋር ለክብር ቆሜ እያወራው ነው እግዚአብሔር ለጌታ ክብር ደስ ያለው አባ እንደዚህ እያለ ነው በጣም እንደ ባጭ ነው እንደ ቀላል ነው የመጣብኝ እና ቀላል እየመሰለ ከበደብኝ ከዛ በኋላ ሁለት ከመከመጫ በኩል ሁለት ጊዜ ኦፕራሲዮን ሆንኩኝ ያም አላውነ ስር ወደፊት መጡና ኦፕራሲዮን አደረጉ የመጨረሻ እንደዛው አሉ ቅድም እየነገረኝ ነበርና ይሄ በሽታ ከባድ ነገር ነው ልትድን አትችልም ትሞታለህ ተስፋ ቁረጥ እያሉኝ ነበር በዛን ሰዓት እያለሁ የገረመኝ አለ ይሄ ትልቅ እግዚአብሔር ሰው ሰማይ ምድር የሚፈልገው እግዚአብሔር ሰው እስከኔ መጥቶ እስከ ቤቴ የተኛሁበት ቦታ መጥቶ ሆስፒታል ድረስ መጥቶ አይዞ አዋጁ በአዋጅ ተገልብጧል ቆመ ትመሰክራለህ አለኝ እኔም አሜን አልኩኝ ከዛን ስታቂቃ ጀምሮ ይኸው ምንም አልተቀደርኩም ነፃ ነኝ እግዚአብሔር አምላክ ፈውሶኛል ይላል ለጌታ ክብር ደስ ያለው ሰው ለታ ጭብጨባ እግዚአብሔር ላንተ ደርሶልሃልና እንደዚህ አይነት በሽታ የሚሰቃዩ አሉ በዚህ ቲቪ የሚመለከቱ እዚህ ጉባኤ መካከልም ያሉ አሉትና ለነሱ የምታስተላልፈው መልእክት ካለ አረ እዚህ ቤት ያው መሬቱ ራሱ ፈውስ ነው እኔ ሌላ ምንም አላችሁ እዚህ ቤት የመጣ ማንም ሰው ተፈውሶ ይሄዳል እንኳን አይደለም እሱ ጭኖባችሁ ጸልዮባችሁ ይቀርና መተ ግቢ ውስጥ ረግጠ ስትሄድ ፈውስ ነው በእናተ እሄ ዝም ብሎ ባልባሌ ወሬ በእናታችሁ በየመንደር የሚወራው ትታችሁ ኑና እጅ ከፈንጂ ያለ ፊት ለፊት እዩት እግዚአብሔር እዚህ ጋር ማዳን የሚችል ታላቅ እግዚአብሔር ሰው ሰጥቶናል በሱ እንዳን በእግዚአብሔር ስም ነው የሚይዛችሁ ስሙን የምታጠፉ ሁሉ በኢየሱስ ስም በእናታችሁ ተውት ይሄ ሰው ለእግዚአብሔር ለክብሩ የተነሳ ሰው ነውና እግዚአብሔርን አክብሩ እልል በሉ በእናታችሁ ይሄን የሰጠውን አምላካችን እግዚአብሔር በእግሮቻችን ቆመን ሐዋርያውን ሰጠው አምላካችን እግዚአብሔርን እናመሰግናለን ሁሉ ሰው የቆሞ ለጌታ ክብር ይሰጣል
መጀመሪያ ያው እግዚአብሔርን ማመስገን ነው የምፈልገው እኔ እንደውም ይሄ ራሴ ምስክርነት ራሱ ቀርቶ ዛሬ ያየሁት ጉድ እኔ እንደውም አንድ ጊዜ እስቲ አንድ ደቂቃ እዚህ ሁሉ ተነስተው እግዚአብሔርን ቢያመስግኑ ለጌታ ክብር በእግሮቻችሁ ቆማችሁ እልልታ ይል ጨፍጨባ መጅምችል ሁሉ ለእግዚአብሔር ከፍ ያርግ አዎ እኔ ላሳጥርና ለኔ የሆነልኝ ነገር ማለት ነው ዛሬ 15 ቀን ነው እዚህ የመጣነው ከዚህ በፊት የባለቤቴ እናት ናቸውና ካለተ ወንዶ እኛ ለማየት መጣ እንደጋጣ እንደትላንትና መጣ ዛሬ ታመመች በቃ እንደው ሞታለች የሞተችው እንደው እንደገና እግዚአብሔር ጮሄን እ በቃ እግዚአብሔርን ብለን ይሁን ተየተጸለየው አለና እሱን ይዤ ሄጀ ማለት ነው አጣጣውትና ከዛ በኋላ ከተወሰነ አኩል ደጋ በኋላ ነቃች ሞታ ነበር ሰው ሁሉ አለቅሶ ማለት ወንድም አለ እንደው ምስክርነት እዚ ከኔ ጋር መጣውና ከዛ በኋላ ቀጥታ ወደ ሆስፒታል ይዘናት ሄደናትና ወደ ሪፈራል ማለት ነው እስከ 12 ቀን ሙሉ አትናገርም የቀኝ ፓርቶ አሉ እንዳለ በደም ግፊት ነው ያሉ ማለት ነው ስትሮክ ሆኖ ማለት ነው አትናገርም እጇ አይንቀሳቀስም እግሯ አይንቀሳቀስም ነበር ከዛ በኋላ 12ኛ ቀን ይዛ ያለን ሆነና ከዛ ዶክተሮቹ ምን አሉ በቃ ለኛ አልተቻለንምና ጭንቅላቷ ውስጥ ደም ቋጥሯል ደሞ ያበጠ ነገር አለና ቀጥታ ወደ አዲስ አበባ ይዛችሁ ሄዱ ነው የምትሄዱት እዚንዶ በመንግስት ሐኪም ቤት ራሱ እንትን አይገኝም እዛ ኮሪያ የሚባል እንትን አለ እዛ 700 ሺህ ብር ነው አሉ ከዛ በኋላ እኔ በቃ ደሞ ተስፋ አልቆርጥምና ምን አደረኩ ቀጥታ ወደ ቤት ነው ወሰድናት ከዛ በኋላ የዛሬ 15 ቀን እዚ የዘናት አመጣናትና በእንትን ማለት ነው በባጃጅ ኮንትራክት ይዘን ከዛ ቀን ሙሉ ጧት ይመጣን ጧት ቢጀምረን በሁለት ሰዓት እኮ ነው ይመጣነው እዚ ገባነው እኛ ስንመጣ እዚች ጋር አንድ ነበይ ነበር እዛ ጋር የተወሰነ ልጆችን እንትን አስገብቶ ሰዎችን እየጸለየ ነው ጸሎት ያረገ ነው አለና እነንም በግድ ወደዛ ይዛት ገባውና ከዛ ዛሬ እዚ የገባችሁ ሁሉ ሳትነኩ አትወጡም የሚባል ቃል ወሰርኩን አሜን ብዬ መጣሁ ከዛ አላገልግሎት ማገልገል ጀመርክ ከዛ በኋላ ቃል በጣም ብዙ ቃል እየወጣ ነውና ከዛ በኋላ ለሷ ግን መተ እንግኔ እንትን አላረካተም የህዝቡ ፕሮግራሙ ካለቀ በኋላ ወደ ወለታ ሶዶ ለመሄድ አስቧል ሳይቸውና ከዛ መኪና እንደው መኪና ራሱ ለመግባት ቀርበ ያለ የሆነ ሰዎች ያናገርክ ያል ማለት ነው እኔ በቃ ተስ እግዚአብሔር ይዛሬ ሊሄድ ነው ማዝረ እዚ ሳይነካት ሳይዳስታት እግዚአብሔር ይየረን ሊሄድ ነው አልኩ እንዳይሪ ብየ እንደም እኔ ከእግዚአብሔር ጋር በቃ እየተከታተልኩ ነበር ከዛ በኋላ ቀጥ ብለ መጣ በዚ ቀጥ ብለ መጣና እዚች ጋር ማያከ ይዘ እንደቆም እግዚአብሔር ሰው ብየ እንደዚህ ሆነ በሚልክት ብቻ እንዲያሳየው ከዛ ቀጥ ብለ መጣና ምንድን ነው ነው ቻልካ ከዛ እንትን ምንድን ነው ስትሮክ ሆና በደም ግፊት ይው አትናገርም የቀኝ ፓርቶ ሁሉ ተይዟል ለዛ እኮ ነው ተቸገርና ወጣ ከነጧቱ እዚህ ነው አላችሁት አዎ ቁርስም አልበላችሁም አልበላ ምሳም አልበላችሁም አልበላ ነው ብሎ ብለን ከዛ ከላንተ ነገርና ከዛ በኋላ በዛት እንትን አርገ ረጫት በቃ በኢየሱስ ክርስቶስም ተፈውሳለች ድናለች አልካ ከዛ በኋላ እኛም ደስ ብሎን ደስ ያለን ይዘናት ሄደ ከዛ በኋላ ወደ ቤት ይዘናት እንደገባን ከባጃጅ ወረደች ራሷ በቃ መረ እንትን ማለት ጀመረች ከዛ በኋላ እየቆየን ይወጥ ባንስ አንድ ሳምንት ያል ነው ራሷ አሁን ከዛ ወዲ ጀምራ መናገር ጀምራለች እግሯ አይ ፓርቶ ሁሉ እግሯም እጇም መስራት ጀመረ የዛሬ 4 ቀን ነው ክብር ክብር ለጌታ የማይራመድ እግር አለባ የማይራመድ እግር ስትሮክ ነርቭ ነው መራመድ አትችልም ብቻ መንቀሳቀስ አትችልም ዊልቸር ነው ሆስፒታል ያስገባነው ወረዚ ሲናመጣ ተሸክመን በባጃጅ ኮንትራ ተመጣናል ወረዚ ገባ ለፍክ እጅ ጫንክ እናቴ ያው በሁለት እግሩ አሁን እየተራመደች ነው ለላ አደረገው ጌታ ለናዝሬቱ ኢየሱስ እሰይ አንተንጂን ከዛሬ ጀምሮ ንርኮ ይመለስ ዘመኑ ሁሉ የበረከት ይሁን አሜን ላንተም ይሳካል ተባርካችኋል እሰይ አባት እንደዚህ ነው የሚለው ለአምስት አመት ያህል ሽንቱ ያመልጠው ነበር ሽንቱን መቆጣጠር አይችልም ወደ ገስታውስ ገባ ጸለይለት
ከዛ ደቂቃ ጀምሮ በሽታው ከኔ ላይ ተወገደ ሰላም ሆኛለሁ ይላል ያባት ለጌታ ክብር አምጡ እንደዚህ ነው ያለችኝ እቺ እናት ለ17 አመት ስኳር አለባት ልብ ልቧን ያማታል ከዚህ ሁሉ በሽታ እዚህ መጣች ጸለይክላት የ17 አመት ጥያቄ በ3 ሰከንድስ ድነሻል ሰላም ሆኗል አልካት ነጻ ወጣች እቺ እህቴ እንደዚህ ትላለች ወደዚህ መጣው የእግዚአብሔር ሰው ሐዋርያ ጸለየልኝ የመሬት ላይ ያለውን አፈሩን ከዚህ ከቸርቹ ይዤ ወጣውኝ ለ11 አመት ልጅ አላገኘውም ነበር ፈልግ ነበር መውለድ አልቻልኩም እዚህ ቤት ተጸለየልኝ አሜን ብዬ ሄርኩኝ እንደሄርኩ አረገዝኩኝ ወለድኩ ትላለች ለጌታ ክብር